ናሳው የአሜሪካ የጠፈር ምርምር ተቋም እንግዲህ ፓርከር ሶላር ፕሮብ የሚባል የምርምር ሳተላይት አለው። በ2018 ዓ.ም መጀመሪያም አካባቢ ነካክቼላችኋለሁ። 2018 ዓመተ ምህረት ላይ ወደ ፀሐይ አቅራቢያ ሳተላይት ሆና ኦርቢት እንድታደርግ የመጀመሪያው በሚባል ደረጃ በቅርበት እስከ 15 ሚሊዮን ኪሎ ሜትር ድረስ ፀሐይን ተጠግታ እያጠናች የነበረ which is በጣም ቅርብ ማለት በነገራችን ላይ ከዚህ በፊት እንደዚህ ተጠግቷት ያጠናም ጥናት የለም እስካሁንም የታየ የለም። ፓርከር ሶላር ፕሮብ የመጀመሪያዋ ነች። ስለዚህ በጣም የተሳካ ጥናት ለአለፉት አንድ አመታት ከ2018 ጀምሮ እስካሁን ድረስ እያጠናች ነበረ እና እንግዲህ ባሳለፍነው በሳምንት ማለት ነው በዚህ ወር ባሳለፍነው ሳምንት 4 የምርምር ጽሁፎችን እንግዲህ በጆርናል ሳይንስ ላይ በዚሁ በፓርከር ሶላር ፕሮብ አማካኝነት ከተጠኑት ጥናቶች እና ከዚህ በፊት በአስትሮናውቶች ወይም በጠፈር ተመራማሪዎች ይታሰብ ከነበረው አስተሳሰብ ወጣ ያለ እና አዲስ ግኝት በሚባል ደረጃ ማለት ነው የተገኙ የምርምር ጽሁፎች ታትመዋል ማለት ነው። እንግዲህ ከዚህ ቀደም ወደ ፀሐይ ከተላኩት ቅድም እንዳልኳችሁ ሳተላይቶች እጅግ በጣም ይቀርበችና ደግሞ ወደፊትም እጅግ በጣም ቀረብ ብላ እስከ 6 ሚሊዮን ኪሎ ሜትር ድረስ ወደ ፀሐይ ተጠግታ ለማጥናት የሚያስችል ቴክኖሎጂ አላት። ከዚህ በፊት እንግዲህ ለመድፈር እንግዲህ አስቡት ቅድም ብያችኋለሁ መሬት ላይ ሆነን የሚሞቀንን ሙቀት አስባችሁታል። ወደዛም ስንጠጋ ቅድም እንዳልኳችሁ ነው። ወደ ፀሐይ ደግሞ እየቀረብን ስንሄድ ኮሮና የሚባል አለ። በጣም ሞቃት የሆነው የፀሐይ የውጨኛው ሻይን የሚያደርገው ስክሪኑ ላይ ለማሳየት እሞክራለሁኝ። ስክሪኑ ላይ እንደምትመለከቱት አውትሻይን የሚያደርገው ፓርት ኮሮና ይባላልና እሱ ደግሞ ከፀሐይ ሰርፌስ በላይ በጣም የሚሞቅ የፀሐይ ክፍል ነውና ይሄ ወጋገን አይነቱ ማለት ነው። ስክሪኑ ላይ ማየት እንደምትችሉት የፀሐይ ወጋገን ፓርቱ ኮሮና ይባላልና ከፀሐይ ሪል ሰርፌስ መሬቱ ከፎቶስፌር ቅድም ካልኳችሁ ከሱ ሁሉ ይልቃል የኮሮናው ሙቀትና ስለዛ ሁሉ ከዚህ በኋላ እንግዲህ ወደፊት የምታጠና ነው የሚሆነው ማለት ነው። ለ7 አመት ያህል ትቆያለች ተብሎ ነው መጀመሪያ 2018 ላይ ወደ ፀሐይ ኦርቢት የሄደችው ማለት ነው። በ2024 እንግዲህ ሙሉ ሚሽኗን ኮምፕሊት ታደርጋለች ማለት ነው። እንግዲህ በዋናነት እቺ ፓርከር ሶላር ፕሮብ ያልኳችሁ ሳተላይት ስክሪኑ ላይ እንደምትመለከቱት በሶላር ዊንድ የሚባል አለ ማለት የፀሐይ ንፋስ በአማርኛ ቀለል ስናደርገው ማለት ነው። የፀሐይ ንፋስ ብዬ ልበላችሁ ከኮሮና ቃልኳችሁ አሁን ቅድም ከነገርኳችሁ ከፀሐይ ዋነኛው ከመጨረሻው ሰርፌስ ከፍ ብሎ እንደ ወጋገን የብርሃን ወጋገን አይነት የሚመስለው ፓርት ኮሮና ይባላል የፀሐይና እሱ ከዋናው ከሰርፌሱ ይልቃል። ቀላል ምሳሌ ስቶቭ እንውሰድ። ስቶቭ የላይኛው የስቶቭ ሜታል ፓርቱን ብንነካውና ከውጭ ካለው አካባቢ ላይ እጃችን ብናስጠጋ የትኛው ነው የሚያቃጥለን? ሊትራሊ ስቶቭን ስንነካው ነው አይደል? ውድ የኢትዮ ቴክ ቤተሰቦች። ስለዚህ የውጭኛው ፓርት ያን ያህል የሚያቃጥል አይደለም። ነገር ግን ፀሐይ ላይ ኢንቨርስ ነው። የውጭኛው ፓርት ወጋገን ፓርቱ አውትሻይን የሚያደርገው በጣም ያቃጥላል ከሰርፌሱ ከፀሐይ ሰርፌስ። ስለዚህ ይህንን ከዛ አካባቢ ከኮሮና ከሚባለው አካባቢ ደግሞ የሚነሳ እንደ ንፋስ አይነት እንትን አለ ቻርጅድ ፓርቲክሎችና አዮኖችን የሚገፋ ማለት ነው። ከዚህ ቀደም ከነበረው የዚህ የኤነርጄቲክ ፓርቲክሎች የሂደት ወይም የፍሰት ፍጥነት በተለየ አሁን እንግዲህ በጣም ፈጣን እንደሆኑ ተረድተዋል ማለት ነው አስትሮናውቶች። እንደውም ማለት ነው እየተባለ ያለው እጅግ አደገኛ ከመሆናቸው የተነሳ በሚሽን ላይ ያሉ አስትሮናውቶችን ሊያጠቃ የሚችል ስፒድ ላይ ሁሉ የሚሆኑበት ጊዜ ሊኖር እንደሚችል እየተተነበየም እየታወቀም ነው። ከዛም በተጨማሪ የኮሙኒኬሽን ሳተላይቶች ኦንቦርድ ያሉ ወይም በስፔስ ላይ ያሉ የኮሙኒኬሽን ሳተላይቶችንም ሊያጠቃ የሚችልበት እነኚህ ኤነርጄቲክ ፓርቲክሎች እንደ ደስት ፓርቲክል ሪሊዝ የሚደረጉት ስክሪን ላይ ለማሳየት እሞክራለሁ። እንደምትመለከቱት እንግዲህ እንደ ደስትድ ፓርቲክል የሚገፉት እነኚህ ኤነርጄቲክ ፓርቲክሎች እጅግ በጣም አደገኛ ስለሆኑ የኮሙኒኬሽን ሳተላይቶችን በስራ ላይ ያሉ ጠፈርተኞችን ብሎም ደግሞ በኃይል አቅርቦት ሙሉ በሙሉ እንግዲህ ምድር ላይ ኃይል አቅርቦትን ዳሜጅ እስከማድረግ ድረስ ይሄ መብራትም ስልክ ኮሙኒኬሽን ሁሉን ነገር ዳሜጅ እስከማድረግ የሚችሉ ኢነርጄቲክ ፓርቲክሎች እንደሆኑና በጣም በፍጥነት የሚሄዱም እንደሆኑ እንግዲህ ፓርከር ሶላር ፕሮብ ተመልክታለች ማለት ነው። እንግዲህ ሌላው በፀሐይ ማግኔቲክ ፊልድ ላይ የተስተዋለው በቶሎ ቶሎ የመቀያየር
እና የመተጣጠፍ ባህሪ ነው በዚህ በጥናታቸው የዳሰሱት ማለት ነው እነኚህ አስትሮናውቶች በአራቱ ጽሁፋቸው ከዳሰሱት ማለት እነኚህ በማግኔቲክ ፊልድ የፀሐይ ከፍተኛ የሆነ ማግኔቲክ ፊልድ ከዚህ ቀደም የነበረው አስተሳሰብ በአንድ አይነት ዳይሬክሽን ለረጅም ጊዜ ፍሎ እንደሚያደርግና አልፎ አልፎ የመተጣጠፍ ባህሪን እንደሚያሳይ ነበር አሁን ግን ፓርከር ሶላር ፕሮብ በጣም በቅርበት እየተመለከተችው ባለች ወቅት የታየው ነገር ምንድነው እጅግ በጣም የመታጠፍና ላይክ ውቅያኖስ ወይም ወንዝ ፈሳሽ ወንዝ ላይ አይታችሁ ከሆነ እየተደረበ እንደሚመጣ አይነት ውሃ ይሄም የማግኔቲክ ፊልዱ ታጥፎ የመመለስና እንደገና የመደረብ አይነት ከፍተኛ ስሜት እንዳለው ዌቭ ባክ የማድረግ ማለት ነው እንደዚህ አይነት ስሜት እንዳለው የማግኔቲክ ፊልዱን ተስተውሏል ይሄም እንግዲህ በዌዘር የመቀየር እንትኖች ላይ ከፍተኛ ኢፌክት እንደሚያመጣም እንግዲህ አስትሮናውቶች የተረዱበት አቅጣጫም እንደፈጠረች ነው እንግዲህ የፓርከር ሶላር ፕሮብ ባጭሩ ለመመልከት የምንችለው ማለት ነው እንግዲህ እነዚህንና መሰል ተዛማጅ የፀሐይ እንቆቅልሽን ያያየች ያለችው ፓርከር ሶላር ፕሮብ እስከ 2024 ድረስ ለ6 አመታት ያህል አብራት ቆያለች ማለት ነው በፀሐይ ኦርቢት እየዞረች በዚህም ውደቷ እንግዲህ በዚህም ኦርቢቷ እስከ 6 ሚሊዮን ኪሎ ሜትር ድረስ ፀሐይን ተጠግታ ሌሎችም የፀሐይ እንቆቅልሾች እስካሁን ያልተመለሱ ቅድምም ነካ አድርጌላችሁ ያለፍኳቸው ጥያቄዎችን ለመመለስ እንግዲህ ከፍተኛ እድሉን እንደምታመቻች ነው እንግዲህ ፍንጭ እየሰጠቻለች ምክንያቱም አሁን ቀደም እንደነገርኳችሁ ከፍተኛ የሆነ ኢነርጂቲክ ፓርቲክሎች እንደ ደስት ሆነው የሚለቀቁት ማለት ነው ወደ ምድርም ቀደም እንዳልኳችሁ ኮሙኒኬሽን ሳተላይቶችን እስከ ማጥፋት የደረሰ አቅም ካላቸው እንግዲህ ወደዚህ የመምጣት ወደ አርዝ የመምጣት ወይም ወደ ቅርብ ወዳሉት ፕላኔቶች የመጠጋት እንትኑ ሰፊ እንደሆነ ሳይንቲስቶች ተረድተው እነኚህን ኮሙኒኬሽን ሳተላይቶች ያንን ኢነርጂቲክ ፓርቲክል መቋቋም እንዲችል የማድረግ ከፍተኛም ስራ እንዲሰሩ እንግዲህ እድል ይሰጣቸዋል ማለት ነው እንግዲህ ቀደም እንዳልኳችሁ ወደፊት ከሚመለሱት ጥያቄዎች መካከል እንግዲህ ዋነኞቹን ደግሞ ገረፍ አድርገን ቀለል ባለ መልኩ ለማየት እንሞክር እንግዲህ ኮሮና ብያቸዋለሁ ከኮሮና አካባቢ የሚነሳው ሶላር ዊንድ ምንድነው ምክንያቱ ከዛ አካባቢ ከፀሐይ የውጭኛው ክፍል በጣም ሙቀት አለው ብያቸዋለሁ ከዛ አካባቢ ደግሞ ሶላር ዊንድ ይነሳል ያ የፀሐይ ንፋስ መነሻው ምንድነው የሚለውን እስካሁን ድረስ የታወቀ ነገር ስለሌለ ምንድነው የፀሐይ ንፋስ መነሻው ወይም የሶላር ዊንድ መነሻው የሚለውን ነገር እንግዲህ ወደፊት የሚመለስ ጥያቄዎች ናቸው ማለት ነው ሌላኛው የሚመለስ ጥያቄ ኮሮና ከፎቶስፌር እንዴት ሊሞቅ ቻለ ቀደምም ይያልኳችሁ ነበር ኮሮናው በጣም ሙቀት ከፍተኛ የሙቀት እንዳለው ታይቷል ታውቋል 999000 አይነት ልቀት በጣም ትልቅ ልቀት ነውና ያን ያህል ኮሮና ከፎቶስፌር እንዴት ሊሞቅ እንደቻለ እንግዲህ የምትመልሰው ፓርከር ሶላር ፕሮብ ትሆናለች ማለት ነው ሌላው እንግዲህ የከፍተኛ ግራቪቴሽናል ፑል እና ማግኔቲክ ፊልድ መንስኤው ምንድነው የሚለውን ነው የምትመልሰው እንግዲህ የከፍተኛ የስበት ኃይል መኖሩን ቀደም በሶላር ሲስተም እንዳልኳችሁ ፀሐይን ነው ሁሉም ፕላኔቶች የሚዞሩት ፕላኔቶች ብቻ አይደሉም ድዋርፍ ፕላኔቶች በጣም ብዙ አስትሮይዶች ፀሐይን ይዞራሉና ያንን ያደረገችው በፀሐይ ከፍተኛ ግራቪቴሽናል ፑሊንግ ፎርስ እና በማግኔቲክ ፊልዱ አማካኝነት ነው ማለት ነው ስለዚህ ይሄ ምንድነው መንስኤው የሚለውን ፓርከር ሶላር ፕሮብ ወደፊት እንግዲህ በሚቀጥሉ 6 አመታት በማጥናት የምትመልስልን ጥያቄዎች እንደሚሆኑ አስትሮናውቶች የናሳ ተመራማሪዎች እንግዲህ ገምተዋል ተንበየዋል ማለት ነው አሁንም እያገኙ ያሉት መረጃ እንግዲህ በጣም እጅግ በጣም ጠቃሚ እንደሆነ ለኛም ወደ ምድርም ስናመጣው እጅግ በጣም ስለ ፀሐይ ማወቃችን ጥቅም እንዳለው አስረግጠው እየነገሩን እንደሆነ እንድናሰምርበት እፈልጋለሁኝ እንግዲህ ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች ስላሳለፍነው ጊዜ እጅግ በጣም ደስተኛ ነኝ መረጃው በጣም ጠቃሚና አስተማሪ እንደሆነ አስባለሁኝ ስለዚህ ለሌሎች እንዲደርስ ላይክ አድርጉት ኮሜንትም እንድታደርጉልኝ እጠይቃለሁ ሰብስክራይብ በማድረግ እንዲሁ የቤተሰባችንን አካል እንድታሰፉት እጠይቃችኋለሁ ስለ ሳይንስና ቴክኖሎጂ በስፋት እንወያያለን ሼርም አድርጉት ለብዙዎች እንዲደርስ አብረን ስለነበርን አመሰግናለሁኝ ቻው ኢትዮቴክ ባውስ